ሁለተኛ አመት ሶስተኛ መደበኛ ጉባኤውን ያካሄደ የሚገኘው የአዲስ አበባ ምክር ቤት ያስፈጻሚውን አካል የስድስት ወራት እቅድ አፈጻጸም መነሻ በማድረግ የተለያዩ ጥያቄዎች ከአባላቱ ተነስተዋል። የከተማዋን ሰላምና ጸጥታ ለማስጠበቅ የተጀመሩ ስራዎች የሚበረታቱ መሆናቸውን ያነሱት አባላቱ በአደባባይ በዓላት ወቅት የሚፈጠሩ የደህንነት ስጋቶች ጋር ተያይዞ ላነሱት ጥያቄ ካስፈጻሚው አካል ማብራሪያ ሰጥቶበታል። አንዳንድ ክልሎች የሚለው አገላለጽ ምን ማለት ነው? ክልሎቹ ምናልባት ቢገለጹ፣ ምክንያቱም ምክር ቤቱም አውቆ ከእነሱ ጋር መሰራት ያለበት ስራ ካለ መሰራት አለበት። ሰዎች እንደዚህ ሁከትና ብጥብጥ ለመፍጠር አስበው ወይም ህጋዊውን መንግስት ለመገልበጥ አሲረው የሚለው አገላለጽ እንትን አይሆንም። በረንብ ቢብራራ ጥሩ ነው ብዬ አስባለሁ። በተለይ በዓላት በሚመጡበት ሰዓት ከሶስቱ ክልሎች ቁጥራቸው በርከት ያሉ ኃይሎች ለሰላም ለጸጥታ ማደፍረስ ወደ ከተማዋ ይገባሉ። የመጀመሪያ ስፍራውን የሚይዘው ከአማራ ክልል የሚገቡ ኃይሎች አሉ። ቅድም በዶክመንተሪውም በደንብ ተቀምጧል፣ መረጃ ማስረጃም አለ። ከረብሻው በቁጥጥር ስር የዋሉ አካላትም ጭምር በመረጃ የሚያሳየው እሱ ነው። ሁለተኛው ከደቡብ ነው። ሶስተኛው ከኦሮሚያ አጎራባች ክልሎች አካባቢ ወደ ከተማዋ የሚገባው ኃይል ከዚህ ጋር በተያያዘ ለችግሩ ሰለባ የሆነ ያለበት ብቻ ሳይሆን ችግሩን በተደራጀ መልኩ ይዞ መጥቶ ከተማዋን ለመበጥበጥ የሚፈልግ ኃይል አለ ማለት ነው። በአድዋ በዓል አከባበር የአዲስ አበባን ገጽታ ያበላሹ ነገሮች ተፈጥረዋል። በተለይ በጸጥታ ኃይላት ማለት ነው። በዚያ የአዲስ አበባ ከተማ ህዝቡንም ይቅርታ የጠየቀበት ሁኔታ የለም። ይሄ ነገርም ወደፊት እንዳይደገም ካሁኑ ስራ መሰራት አለበት ብዬ አስባለሁ። በጥበብና በብቃት ነው የመራው። ከፍ ያለ እልቂት ይደርስ ነበር፣ የንብረትም የሰው ህይወትም። ወርቅ ቤቶች አካባቢ ነው የተመመው ያ ድንጋይ ይዞ የመጣው ኃይል። ስለዚህ በቁጥጥር ስር ያዋልናቸው ባለፈው ገልጸናል። ከዛ ውስጥ ምርመራው በዛ ደረጃ የጸጥታ ኃይሉ መስዋዕት ሆኖ ባይቆጣጠረው ኖሮ በተደጋጋሚ በአደባባይ በዓላት የታሰቡ የደም መፋሰስ በዚህ ዕለትም የብሔር ግጭት ለመፍጠር የሚደረጉ ነገሮች ነበሩ። ስለዚህ በዚህ ደረጃ የጸጥታ ኃይሉም ከመላው ሰላም ወዳዱ ህዝባችን ጋር በመሆን በብቃት ችግሩን ተቆጣጥሯል የሚል አለኝ። በተገቢው ስጋትን መሰረት ያደረገ ስራ ስለሚሰራ ነው ሰላማዊ ሆኖ እንዲጠናቀቅ የተቻለው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተፈጠረ ችግር በርካታ ሰዎች የታሰሩበት ሁኔታ አለ። ሲቪል ሰርቫንቶችም ጥቁር ለበሳችሁ በሚል ሃይማኖታዊ ተልኳችሁን ተወጣችሁ በሚል ይመስላል ከስራ የተባረሩበትም ሁኔታ እንዳለ አመላካች ነገሮች አሉ። ይህ አግባብነት አለው ወይ? በሰራተኛ ደረጃ በህግ አግባብ በሃይማኖት ጉዳይ እርምጃ ተወስዶበት የታሰረ ሰራተኛ የለንም። እንደ አዲስ አበባ ማለት ነው። በአዲስ አበባ ከተማ አስተዳደር ደረጃ በህግ ቁጥጥር ስር ውስጥ ውለዋል ተብሎ የተነሳበት አግባብ ትክክል አይደለም። ነገር ግን የመንግስት ተቋማት የመንግስት አገልግሎት ሲሰጡ ነጻና ገለልተኛ ሆነው መስራት መቻል አለባቸው ነው። ነጻና ገለልተኛነት ደግሞ የሚጠበቀው ከአመራርና ከሰራተኛው ነው ማለት ነው። ምክንያቱም ሁሉንም ዜጋ የሚያገለግሉበት ነው። በህጎቻችንም ጭምር የመንግስት ተቋማት ነጻ ከግል እምነቱም ሃይማኖቱም ነጻና ገለልተኛ ሆኖ አገልግሎት መስጠት አለበት። የአዲስ አበባን ዘላቂ ሰላም ለማረጋገጥ ከተማ አስተዳደሩ ትኩረት ሰጥቶ እየሰራ ነው ያሉት የከተማዋ ከንቲባ ወይዘሮ አዳነች አቤቤ የህዝብና ሃይማኖታዊ አደባባይ በዓላት የዚህ ማሳያ ናቸው ብለዋል። በዓላቱ ኢትዮጵያዊ ትውፊታቸውንና ሃይማኖታዊ ስነ ስርዓታቸውን ጠብቀው እንዲከበሩ ቢደረግም የጸረ ሰላም ኃይሎች ግን ይህንን ለማወክ ሞክረዋልም ነው ያሉት። የህግ የበላይነትን የማስከበሩ ስራም በእውነትና በማስረጃ ላይ የተደገፉ ናቸው ብለዋል። በአንድ በኩል ሰላም አስከብሩ፣ የከተማው ሰላም አይደፍርስ። በሌላ በኩል ደግሞ ሰላምን ለማስከበር የህግ የበላይነትን ለማስከበር በሚደረገው ጥረት ውስጥ አፈናችሁ፣ አሰራችሁ፣ ልቀቁ፣ መብት ነው የሚሉ ብዙ ድምጾች ይሰማሉ። እነኚህ ሚዛናቸውን መጠበቅ አለባቸው። እውነትም ላይ የተመሰረቱ መረጃ ላይ የተመሰረቱ ማስረጃ ላይ የተመሰረቱ መሆን ይገባቸዋል። አለበዛ የከተማው አስተዳደር ብቻ ሳይሆን አጠቃላይ ከተማችን ህዝብ አጠቃላይ ሰላማዊ ሁኔታው ነው የሚናጋው። ሁላችንም ተጎጂዎች ነው የምንሆነው። ከሰላም መጥፋት የሚጠቀም አካል ከኋላ ሆኖ የሚቀሰቅስና ተልዕኮ የሚሰጠው ብቻ ነው። ፊት ለፊት ላይ ንጹህ የሆነው ህዝብ በተለይም የድሃው ልጅ ይጋፈጣል፣ ጃስ ይባላል። ይህንን በድፍረት ካልተነጋገርን በስተቀረ መሰረታዊ ለውጥ አናመጣም። መሰረታዊ ለውጥ ደግሞ ማምጣት ግድ ይለናል።
አገልግሎቱን ለማሳለጥ የሚሰሩና ለብነትና ብልሹ አሰራር ጋር ተያይዞ የሚፈጠሩ ችግሮች አሁንም ሱስብ በመሆናቸው ትኩረት ይሻሉ ያሏቸውን ጥያቄዎችም አባላት አንስተው ምላሽ ተሰጥቶባቸዋል። ለምሳሌ መታወቂያ ማደስና መስጠት ታግዶ ቆይቷል። በኋላ ተለቋል። እንደዚህ አይነት ገዳዎች መሰረታዊ መብቶችን የዜጎች መሰረታዊ መብቶች ሚነኩናቸው የስመንብረት ዝውውር ለምሳሌ እንደዚህ ታግዶ ቆይቷል። አሁን በቅርቡ ተለቋል። አግደን የሰራነው ስራ ምን ውጤት አገኘ? ምን ውጤት አገኘንበት የሚለው አልተገለጸም በሪፖርቱ ላይ። ጥርቆስ ላይ በአንድ ሰው በአንድ ቤተሰብ ፋይል ላይ 200 ተጨማሪ ሰው ተመዝግቦ አገኘን። ባለቤቱም ማያቀው ህጋችን የሚለው እስከ 20 ሰው ነው ገደብ አለው። ከዛ በላይ ከሆነ ማን ነው ምንድነው የሚለው ማጣራት ተደርጎ በልዩ ሁኔታ ካልተፈቀደ በስተቀር ገደብ አለው። ይሄንን መነሻ በማድረግ ወደ ማጥራት ሄድን። ሁሉ አገልግሎት አስቆምንና እንደዛ አይነት አሰራዳ ይቀጥል ለህዝብ ጥቅም ስንል ህዝቡ ንብረቱ እንዳይዘረፍ በሌላ በኩል ደግሞ በእነኚህ ህገወጥ መታወቂያዎች ህገወጥ ተግባራት ከተማው ላይ እንዳይፈጸም በጊዜያዊነት አገርንና በፍጥነት ስናጣራ ወደ 4890 የሚሆኑ እንደዚህ አይነት መታወቂያዎችን አገኘን። በሁሉም ክፍለ ከተማ ላይ ተጠያቂ ሆነዋል። በወንጀልም ባፍተዳደራዊም ካናል ማለት ነው። የመሬትም ከዚህ ጋር ነው። ተረታዊ የህዝብ ነፍት የሚነካ ነገር አላደረግንም። ይሄም ለህዝብ ጥቅም ነው። በርካታ አመራሮች ከ3000 በላይ አመራሮች እርምጃ ተወስዷል። ይሄ ምን ያህል በጥናት ላይ ተመስርቶ በትክክል ችግር መፍጠራቸው ተለይቶ የተወሰደ እርምጃ ነው። እርምጃው ወሳሰዳችንን ግን በመናይበት ሰዓት በተወሰነ ደረጃ ሳይሆን ከማዕከል እስከ ወረዳ ባሉ መዋቅሮቻችን ላይ እርምጃ ወስደናል። 1051 የሚሆነው አመራርና ሰራተኛ ከአስተዳደራዊና ህጋዊ እርምጃዎችን በመውሰድ ደረጃ ላይ ማዕከል ተቋማት ላይ ነው ማለት ነው። 1458 የሚሆነው ደግሞ በክፍለ ከተማ ላይ ነው። ቀሪዎቹ በወረዳ ደረጃ እየተወሰደ ያለበት ሁኔታ አለ ማለት ነው። ስለዚህ የተጠያቂነት ስርዓቱን ለማጠናከርና አጎልቶ ለመሄድ በተወሰነ ደረጃ ጥሩ የጀመርናቸው ስራዎች አሉ። አሁንም በቀጣይ ትግል ይጠይቃል ማለት ነው። ሌብነትና ብልሹ አሰራር በእርምጃ ብቻ የሚስተካከሉ አይደሉም።